ከዛሬ 2 አመት በፊት አንድ መልእክት ወደ ጆራችን ገባ። ከአባዘ ወንጌል የተላከ ስለ ኢትዮጵያ ምጥ የሚያወራ ከመጣው በኋላም ስለሚወለደው ልጇ ስለሁሉም ነገር ተነገረን። አብያተ ክርስቲያናት እንደ ችቦ ይነዳሉ። የርስ በርስ ጦርነቱን ተከትሎ ከፉራ በኢትዮጵያ ይመጣል። የሚበላ የሚጠጣ ከምድሪቱ አይጠፋል። ከጦርነቱ የተረፈውንስ ራብ ይፈጃል የሚል ነበር። የትንቢት መሬት እየወረደ ይመስላል። ስለዚህ ውዴ ግዜቲው መራግብር ተከታታዮች ተቀልዱ ለደቂቃ ያረፍን ወዲ ደቂቃ ሰተን ቁም ነገሩን እንመልከት። ሁሉንም ሰው ይመለከተዋልና ውዴ ግዜቲው መራግብር ተከታታዮች በዚህ ሰሞን የኑሮ ውድነት የሚል የተለያዩ በማህበራዊ ድረገጽ እንደቀልድም እንደቁም ነገርም እየተጻፉ ያሉ በርከት ያሉ ለጊዜው ከፌስቡክ ያልዘለሉ የማይሰሙ የመሰሉን ያሉ ጨዋታዎችን መስማትና ማየት ከጀመርን ወራቶች አልፈዋል። ታዲያ በዚህ ዙሪያ የኮቪድ ወረርሽኝ ሳይመጣ ቀደም ብለው ታላቁ አባት አባዘ ወንጌልን ጨምሮ የበርካታ አባቶችን ትንቢታዊ መልእክቶች በዚሁ ዩቲዩብ ገጻችን ላይ ለመስራት ሞክረን ነበርና የሰሞኑን የህዝብ ያልተሰማ የመሰለን የኑሮ ውድነት ጨዋት አንዳሽ ነገር አስተውሶን ወደ ትናንት በመሄድ ከዚህ በፊት የሰራናቸውን መረጃዎች سنመለከትና سنናጤናቸው በዚያውም የዩኤን ማስጠንቀቂያዎችን ጨምሮ በአለም ዙሪያ ከኮቪድ መምጣት በኋላ አንዳንድ ነገሮች ለመዳሰስ سنሞክር ለናንተ ለውድ የግዜቲው መራግብር ተከታታዮች የሚታርፍ አስደንጋጭ ነጭ ጨበጥንና ይሄው መጣን። ከሁለት አመት በፊት የተነገረ ራብ በክፉ ኢትዮጵያ ይመጣል። የሚበላ የሚጠጣ ከምድሪቱ ይጠፋል። ሁሉም ሳይመለከተውልና በጥሞና እናዳምጥ። አምላካችንም ከዚህ መክሰፍት ይሰውረን ዘንድ ሁላችንም እንጸልይ። ሰላም ይኑረን ተስፋን አንጣ። ወደ ግዜቲው መራግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። በመጀመሪያ ሁላችንም የኮቪድ ቫይረስ ከመግባቱ በፊት በአባቶች ቅድመ ማስጠንቀቂያ በትንቢታዊ መልእክቶቻቸውን በማስተዋወስ እንጀምር። ከፉራ በኢትዮጵያ ይመጣል። የሚበላ የሚጠጣ ከምድሪቱ ይጠፋል። ከጦርነቱ የተረፈውንስ ራብ ይፈጃል። በስደት ምክንያት ያብይ ጾም የማይጾምበት ጊዜም ይመጣል እያለ ይቀጥላል። ለዚህ መፍትሄ ያሉትንም ያስቀምጣሉ። ብቻም ሆነይ ከኮቪድ ቫይረሱ ቀደም ብሎ ወረርሽኝ እንደሚከሰት፣ ያንበጣ መንጋ እንደሚከሰት፣ የርስ በርስ ጦርነት እንደሚነሳ፣ ራብ እንደሚከሰት ሌሎችንም ነገሮች ጨምረው አባቶች ቀድመው ነገሩን። መፍትሄውንም አያይዘው ተናገሩ። በብዙ መንገድም ደረሰን። ግን አንብቦ ከመአለፍ ወይንም ደግሞ ተራወሬ በሚል ተዘባብተን አለፍነው። ግን ያንዳንዱ ጊዜው ሳይዛነፍ ተፈጸመ። እኛ ግን አሁንም ቆመን ከመመልከት በዘለለ ምንም ለማድረግ አልሞከርንም። ታዲያ አሁን የቀረው የራቡ ትንቢት የመፈጸሚያውን ጅማሬ እየተመለከትን ነው። የህል መወደድ፣ የህል እጥረቶች፣ የተለያዩ ኢንዱስትሪዎች የጥሬ ዕቃ ማጣት አሳሳቢነቱ እስከ መዘጋት ሊያደርሳቸው እንደሆነም እየሰማን ነው። ቀላል የማይባል ህዝብ በየሶሻል ሚዲያው ላይ ሮሮን ስለ ኑሮ ውድነቱ እያወራ እየተመለከትን ነው። ተከስቶ በነበረው ያንበጣ መንጋ ምክንያት ስለወደሙ በአገራችን ምርቶቹ በቀጣዩ ጊዜያት ላይ ከበድ ያለ የምግብ እጥረት ፈጥረውብን እንዳለፉ መቼምንን በተለይ ለሚያስጨንቀው የመንግስት አካል ብቻ የሚተው አይደለም። ፈጦም ከፊል ለፊታችን የሚጠብቀንም ጉድም ነው እንጂ ብዙ ማለት ይቻላል። ወደ ሌላ ዓለማችን ክፍል ስንዞር በጣም አስደንጋጭ የምግብ እጥረት በተለይ በኮቪድ ቫይረስ የተነሳ ታላቅ ቀውስ ሀገራት ላይ ጥሎ ማለፉን ከስር እንግሊዝን፣ አሜሪካን፣ ኮሎምቢያን እንድን በአፍሪካም ናይጄሪያን እና ደቡብ አፍሪካን ብቻ ተዘርዝሮ የማይዘለቁ ሀገራት ጨምሮ ገበሬዎቻቸው በኮቪድ ቫይረስ ዓለምን ወሮ በነበረ ጊዜያት ላይ የመንቀሳቀስ ገደብ በነበረበት ሰዓት የዘሩትን ለህዝቡና ለውጭ ሀገራት ያለመሸጥ መልሶም ገንዘብ ያለማግኘታቸው የዘሩት ያመረቱት መና መቅረቱን ደግሞ ለማንሰራራት ሳይችሉ እስካሁን ከገቡበት መነሳት አቅቷቸው ቀጣዩን ጊዜ በተለይ ዩኤን ጨምሮ ያለም መንግስታትን ታላቅ ስጋት ውስጥ ጥለው አልፈዋል። ስጋቱ ደግሞ የኮቪድ ቫይረስ ረገብ ከመአለቱ ሌላ አዲስ ተከሰተ በተባለው ቫይረስ ድጋሚ የንቀሰቀሰ ገደብ የጣሉት አሜሪካ፣ እንግሊዝ እንዲሁም ካናዳ ከሶስት ወራት በላይ የህዝብ እንቅስቃሴ እንዳይኖር ካወጁ ቆዩ። ያ ማለት
በድጋሚ ያገገሙ ያሉ ገበሬዎቻቸውን እስከ መጨረሻው እንዳይነሱ አድርጎ የመምታት ነው ነገሩ። እና ያላቸውን ካዝናም ዋጣው ለህዝቡ ባለመንቀሳቀሱ እንዳይቸገር የኪሱን እየመደቡ ያሉት መንግስታት ቀጥለው ለቀጣዩ ጊዜ ለሚረዷቸው ሀገራት የሚሰጡት ሊኖራቸው ቀርቶ ለራሳቸውም የሚከብድ ባጣብቂኝ ውስጥ ናቸውና በካናዳ ስንዴ ስር ለነበር ነው ለኛም ሀገር ያሰጋናል። ውዴ ጊዜ ቲዩብ ቤተሰቦች የአባቶችን ትንቢታዊ መልእክቶችን ዞረን እናጢን። ሁላችንም ጓዳችንን እንፈትሽ። እናቶቻችንን ሚስት ያለንም እንዲሁ ሚስቶቻችንን ጠይቀን ኑሯችን ከወዴት ወዴት እየሄደ እንዳለ እናስተውል። በነገራችን ላይ ረሃብ የሚለውን ቃል ስንሰማ ከብዙ ሁኔታዎች ጋር ልናያይዘው እንችላለን። የተለያዩ አገራት ህዝቦችም ስለ ረሃብ አንድ አይነት አመለካከትና ትርጉም አይኖራቸውም። ከተሜዎችና ገጠሪዎችም እንዲሁ ህፃን ይርበዋል፣ ያለቅሳል፣ ሲያለቅስ ይሰጠዋል፣ ዝም ይላል። አዋቂ ባያለቅስም በተወሰነ ጊዜ ምግቡን ካላገኘ ይራባል። ነገር ግን ከድርቅ ጋር የተያዘ ረሃብ ከተራው ረሃብ ይለያል። በድርቅ ምክንያት የሚመጣው ረሃብ በአንድ ጊዜ ብዙ ሰዎችን ያስርባል። ቁርስ እየቀረ በምሳና በራት መዋል፣ ቀጥሎም ቁርስና ምሳ ወይንም ራት እየቀረ በአንድ ምግብ መዋል የአንድ ዕለት የምግብ መጠን እየቀነሰ መሄድና መታጣትን ያስከትላል። ለአንድ የአገራችን ገበሬ ደግሞ ረሃብ ማለት ዝናብ ባለመጣሉ ምክንያት መሬት የዘሩባትን ሳታበቅል ስትቀር፣ በዚህም ሳቢያ በረኝነት የተሰማሩ ልጆች በፀሐይ አሩር የተቆላውን ከታረሰው ማሳ እየለቀሙ ሲበሉ፣ ወንዞችና ምንጮች የተደፉ በዋቃ ወይንም ሊጥ የፈሰሰባቸው መስለው ሲደርቁ፣ በጥልቀት ቢቆፈሩ እንኳን እንጥፍጣፊ ሲታጣባቸው፣ ላሞች በጎችና ፍየሎች ወተትም ስጋም ቆዳም የማይገኝባቸው ሲሆኑ፣ አስቀድመው ግልገሎቻቸው በኋላም ራሳቸው ማለቅ ሲጀምሩ፣ ትንሽ አቅም የነበራቸው የመጨረሻዎቹ እንስሳት በየበረታቸው ውስጥ አረሞት ይዟቸው እየተንፈራፈሩ ሲሞቱ፣ በዚህም ምክንያት በቅድሚያ ከቤተሰብ ደካሞችና በሽተኞች በያሉበት ሲሞቱና በአንድ መንደር ውስጥ በቀን ከአምስት ስድስት ጊዜ በላይ የአቃብሩ ይልፈፋ ወይንም ጥሪ መስማት ሲጀመር፣ ከዚያም ጠንካሮቹ እየደከሙ ወደማይቀረው የዘላለም ቤታቸው ሲጓዙና ቀባሪ አጥተው በየቤቱ ሲቀሩ፣ ቀዬውንና አካባቢውን ትቶ ህዝብ መሰደስ ሲጀምር፣ ያኔ ረሃብ መጥቷል ይባላል። እስቲ ደግሞ በኢትዮጵያ የረሃብ ታሪክ ማህደር ሰፍሮ የምናገኘውን እንመልከት። ከ1131 እስከ 1145 በ1258 በ1261 በ1262 እንዲሁም በ1274 ዓመተ ምህረት ረሃብና በሽታ ደርሶ ነበር። ሆኖም መንስኤዎቻቸው እንደ አየር ንብረት መዛባትና ሰው ሰራሽ ችግሮች ሳይሆን እንደ ፈጣሪ ቁጣና አንድም ህዝቡ ለንጉሶች ባለመታዘዙ ወይንም ንጉሶች የተሰጣቸውን መለኮታዊ አደራ ባለመወጣታቸው እንደተከሰተ ተደርጎ ሲጠቀስ ቆይቷል። ስለዚህም ጉዳይ የታሪክ ጸሐፍቱ ሲገልጹ እንደዚህ ይላሉ። እግዚአብሔር የረሱትን መንግስታት በበሽታ በረሃብና በጦርነት ይቀጣል። እነዚህ መንግስታት እውነተኛውን እምነትና የተቀደሱ ህግጋቱን ትተው በሐሰት ስለሚበከሉ የጥፋትንና የእርግማንን መንገድ የሚከተሉ ናቸው ይሏቸዋል። በተለይም ከ1315 ከ1344 በነበረው የአጼ አምደ ጽዮን ዘመነ መንግሥት እጅግ አስከፊ ድርቅና ረሃብ እንደነበረ ይነገራል። ይህንንም የድርቅ ዘመን አቡነ አሮን የተባሉ በበጌ ምድር የነበሩ ቅዱስ ሰው በአምደ ጽዮንና በሰይፈ አርድ ዘመነ መንግሥት በተከሰተው ድርቅ ረሃብና በሽታ በመላ ኢትዮጵያ ተስፋፍቶ እንደነበረ ያውሳሉ። ያኔ ከአቡነ አሮን ተማሪዎች ብቻ 1400 ሰዎች ሞተው ቤተ ክርስቲያኗን ሞልተዋት ነበር ይባላል። የደብረ ቢዘን ወይንም ትግራይ ገዳም መነኩሴ የነበሩት አባ ዮሐንስ በኮንቲሮስ ግምት ከ1369 እስከ 1448 ባለው ጊዜ ድርቅ በገዳሙ እንደተከሰተና የገዳሙን መነኮሳት እንደጨረሳቸው ጠቅሰዋል። በ15ኛው ክፍለ ዘመን የደረሰውን የረሃብ እልቂት በተመለከተ የተጠናከረ መረጃ ባይኖርም አልማግሪብ የተባለ የአረብ ታሪክ መዝጋቢ ግን በአጼ ዘርዓ ያዕቆብ ዘመነ መንግሥት በተለይም ከ1334 እስከ 36 በነበረው ጊዜ ብዙ ሕዝብ እንደ ፈጀና በመላው አገሪቱ የሕዝብን ቁጥር በከፍተኛ ደረጃ እንደቀነሰ ዘግቧል። ከዚህም በተጨማሪ በ1747 እና በ1748 በተከታታይ አንበጣ ሰማዩን እንደ ጉም ይሸፍነው እንደነበርና ይህም ከፍተኛ ቁጥር ያለው
ዳምበጣ መንገይ ቆላውንና የደጋውንስ ለራብ እንዳጋለጠው እንዲሁም ለጉንፋንና ለሌሎች ብዙ በሽታዎች በመዳረክ ከፍተኛ ቁጥር ያለው ከመድረገጽ እንዳጠፋ ይታወቃል። ከ1772 እስከ 73 በነበረው ዘመን ቀጭኔ የሚባል ራብ እንደገባ እንዲሁም ደግሞ ከ1750 እስከ 69 በመጽዋ በተለይም ባርቂቆ የተከሰተው ራብ ወደ ሌላ ሀገሪቱ ክፍል የተስፋፋ ሲሆን ከዚያም መላውን ክልል አዳርሶ በ1796 በዞረዳዎችን አጥፍቷል። ፕሮፌሰር ሪቻርድ ፓንክረስት ቀደም ሲል የተጠቀሰውን ዘ ሂስትሪ ኦፍ ፌሚን ኤንድ ኤፒደሚክ ኢን ኢትዮጵያ ፕራየር ቱ ዘ 20th ሴንቸሪ በሚል ርዕስ ባሳተሙት መጽሐፍ በርካታ የታሪክ መጽሐፍት አጣቅሰው ሲያቀርቡ፣ ፕሮፌሰር መስፍን ወልደማርያም ደግሞ ከዚያ ቀጥሎ ያለውን የረሃብ ዘመን ሩላር ቨልነራቢሊቲ ቱ ፋሚን ኢን ኢትዮጵያ በሚል ርዕስ ባሳተሙት መጽሐፋቸው በዝርዝር አቅርበውታል። በመግቢያቸው ላይ ስለ ረሃብ ምንነት ሲገልጹም ረሃብ የተመሰቃቀለ ትዕይንትን ይፈጥራል። የህመም ስቃይ ዝቅተኛ መሆንን ተስፋ መቁረጥንና በአንደበት የማይገለጥ ነገር ግን አጥንት በአጥንት ከሆነ ፊት የሚነበብ ውስጣዊ ብስጭትን ያስከትላል። ረሃብ ለመሞት የብዙ ወራት ጉዞ የሚደረግበት ነው። ረሃብ የሚታይ ጭንቀት ሰቆቃና ፍርሃት ነው። ከሰዎች መካከል የታደሉት አይተውት ይሆናል፣ ግን ሞት አፋፍ ላይ ያለው ወይንም ከእውነተኛው ሞት ጋር ፊት ለፊት የተጋፈጠው በእውን የሚያዩን ያህል አይሆንም። የረሃብን ያህል ሰው በሰው ላይ የሚፈጽመውን ኢሰብአዊነት የሚያጋልጥ የለም። የባህልና የሃይማኖት ዋጋ ግብዝነትና መመጻደቅ እንደሆነ የሚያሳይም ረሃብ ነው። ማኅበራዊና ኢኮኖሚያዊ ስርዓት አልበኝነት የሚፈጥርም ረሃብ ነው በማለት ገልጸዋል። ስለ ረሃብ ክፋት ያልተናገረ ባይኖርም ኢትዮጵያችን አሁን ላይ ያለችበት የኑሮ ሁኔታ ግን ይህንን ብዙዎች ስለ ክፋቱ የመሰከሩለትን ረሃብ ወደ እኛ ማፍጠጡን ያሳያሉ። በመጨረሻም ውድ የጊዜ ቲዩብ መርሃ ግብር ተከታታዮች ሁላችንም በያለንበት በጸሎትን በርታ አምላኮ የታረቀን እንበለው። ልባችንን ወደ ላይ ጩኸታችንንም ወደ ላይ እናሰማ። መፍትያችን አምላካችን ነውና። ነገር ግን እናስተውል። ከሁለት ዓመት በፊት የተነገረውን ረሃብ በክፉ ኢትዮጵያ ይመጣል፣ የሚበላ የሚጠጣ ከምድሪቱ ይጠፋል የሚለውን ወደኋላ ተመልሰን እናጢን። ይቆየን። ወስብሐት ለእግዚአብሔር።